በሰሜኑ የሀገራችን ክፍል ሲካሄድ የቆየውን ጦርነት በሰላም ለመፍታት ስምምነት ላይ መደረሱን ተከትሎ በትግራይ ክልል ከጦርነት ማግስት በተያዘው የመኸር እርሻ አርሶ አደሩን በሙሉ አቅም ወደ ግብርና ስራ ለማስገባት ጥረት እየተደረገ ነው። የተደረጉ ካሉ ጥረቶች ውስጥም አርሶ አደሩ በወቅቱ ግብዓት የሚያገኝባቸውን ምቹ ሁኔታዎች መፍጠር ይገኝበታል። ይህን ለማድረግ ደግሞ የተደረሰው የሰላም ስምምነት ጥሩ ዕድል ፈጥሯል። ለዚህም የክልሉ ጊዜያዊ አስተዳደር ከፌዴራልና ከሌሎች ክልሎች ጋር እየሰራ መሆኑ ተገልጿል። አርሶ አደሩን ተረጋግቶ እንዲያርስ፣ አርሶ አደሩ በወቅቱ ግብዓቶች እንዲያገኝ፣ አርሶ አደሩን የተፈለገውን ስራ እንዲሰራ ከተፈለገ ሰላም መኖር መቻል አለበት። ስለዚህ ክልላችንም እንደሚታወቀው በ83% የሚያክል አርሶ አደር እስከሆነ ድረስ አሁን እያደረግን ያለነው ሁለት ነገሮች እያደረግን ያለነው፣ አንደኛ ምንድን ነው የቅድመ ዝግጅት ስራዎች በሚመለከት የግብዓቶች ዲማንድ ከማወቅ ፍላጎትን እስከማወቅ አንደኛ ማዳበሪያ ነው። ስለዚህ ወደ 800 ሺህ ኩንታል ያስፈልጋል የሚል ግምት አለ። ከነዚህም 400 ሺህ ጥቁሩ ማዳበሪያ የምንለው፣ 400 ሺህ ደግሞ ነጩ ማዳበሪያ ወይም ዩሪያ የሚባለው ነው። ስለዚህ ከፌደራል መንግስት በጋራ በሚሆን ያው እቅዱን ጸድቋል። ቅርብ ቀንም ያው መጓጓዝ እንጀምራለን። ስለዚህ አርሶ አደሩን በወቅት የሚያገኝበት መንገድ እያተመቻቸ ነው ያለው። በክልሉ ለተያዘው የመኸር ወቅት ከ360 ሺህ ኩንታል በላይ የምርጥ ዘር አቅርቦት ያስፈልጋል። የዘር አቅርቦቱን በወቅቱ ለአርሶ አደሩ ተደራሽ ለማድረግ ዘር ወደ ክልሉ የሚገባበትን ምቹ ሁኔታ እየተፈጠረ ነውም ተብሏል። ግብዓት በጥሬ ገንዘብ ለመግዛት አቅም ለሌላቸው አርሶ አደሮችም በብድር መልኩ የሚጠቀሙበት አሰራርም ተዘርግቷል። አርሶ አደሩን ያው ቀደም ብለው የነበረው የመግዛት አቅሙ ተዳክሟል። ስለዚህ ምንድን ነው ግብዓቱ በወቅት መድረሱ ከታወቀ በኋላ በሁለት መንገድ ያለው አቅም ያለው እጅ በእጅ እንዲገዛ፣ አቅም የሌለው ደግሞ በብድር መስጠት የሚለው ነው። በነፃ የሚባል የለም። ስለዚህ በሁለቱን ፖሊሲያችን መመሪያችን አውጥተን አርሶ አደሩ የሚያገኝበት መንገድ እየተመቻቸን ያለው ፌደራልም እየተነጋገርን ያለ ነው። ቶሎ ብለን ወደ ቦታ ማድረስና በሁለቱ መንገድ በብድርም በተካከለ ሁለተኛ ደግሞ አቅም ያለው ደግሞ በግዥ በምንሄድበት ጊዜ ያው ፎርሹር ጥሩ እገዛ ይኖራል የሚል ግምት አለና በዚህ አስተሳሰብ ከሄን ደግሞ የበለጠው ይገኛል የሚል ግምት አለ። ለአመታት በቆየው የሰሜኑ ጦርነት በክልሉ የእርሻ በሬዎቻቸውን ያጡ አርሶ አደሮችም ይኖራሉ። በዚህ ምክንያት የአርሶ አደሮች መሬት በዘር ሳይሸፈን እንዳይከርም የተለያዩ አማራጮችን መጠቀምን ይጠይቃል። ለአርሶ አደሩም አጫጭር የስነ ልቦናና መሰል ስልጠናዎችን መስጠት ያስፈልጋል። ለዚህ ደግሞ በክልሉ ጊዜያዊ አስተዳደር መቋቋሙ ጥሩ እድል ፈጥሯል። እነዚህንና መሰል ጥረቶችን በማድረግ በተያዘው የመኸር እርሻ ከ1.3 ሚሊዮን ሄክታር መሬት በዘር በመሸፈን ከ17 ሚሊዮን ኩንታል በላይ ምርት ለመሰብሰብ ታቅዷል። በአሁኑ ጊዜ 50% የመጀመሪያ እርሻ መታረስ ነበረበት። አሁን አርሶ አደሩ በሬ የሚባል የለው። ስለዚህ ድሮ ቀደም ብሎ ያው በሬ የሚባል የራሱ ነው የነበረው። ስለዚህ አርሶ አደሩ በሬ የለውም። ስለዚህ ያለን እድል ምንድን ነው? ወይ በዶማ ቆፍሮ እርሻው እንዲያዘጋጀው፣ ወይ ደግሞ ከተገኘውም ደግሞ መካናይዜሽን አድርገን ከማረስ አኳያ ይሄድንበት። ስለዚህ ይሄን ቶሎ ብለን ክረምቱ ሳይደርስብን ማድረግ አለብን ብለን የዝናቡ ደግሞ ጥሩ ነው ስርጭቱ። ስለዚህ የቅድመ ዝግጅቱ ቁርጠኝነቱ ታይቷል። የኢንትሪም ገቨርንመንት ሪጂናል ኢንትሪም ገቨርንመንቱም የሽግሩም ቀደም ብለው የነበርም አሁንም እየቀጠለ ነው ያለው። ስለዚህ ስራችን በተፋጠነ አኳያ እንሄድ ነው። ሰው ጊዜ የለም። አሁን ትልቁ ግብርና ላይ ከጊዜ አኳያ ነው መሮጥ ያለብን እንጂ ረጋ ብለን የምትሰራው አይደለም። ሰው የቅድመ ዝግጅት እያጠቃለልን ነው። አሁን ደግሞ ወደ ተግባር ምዕራፍ እየገባን ያለ ነው። የዝግጅት ምዕራፋችን 100% አጠቃለን ወደ ተግባር የምንገባበት ካረግን እስከ 17 ሚሊዮን ኩንታል እናመርታለን የሚል ግምት አለ። እንደምንም ብለን ከጊዜ ለማስተሳሰብ አልፈን አርሶ አደሩን አነቃቅተን ውሃም አቁረን ኮምፖስትም ሰርተን ማዳበሪያም አድርሰን ይሄን ኩንታል እናገኛለን የሚል ግምት አለን። ያው እናገኘዋለን የሚል ኮሚትመንት ይዘን ነው እየተጓዘ ያለ ነው። በክልሉ የእንስሳት ልማት ዘርፉንም ለማነቃቃት ለእንስሳቱ ጤና የተለያዩ ክትባቶችን ተደራሽ ለማድረግ እየተሰራ ስለመሆኑም ተገልጿል። በስፋት ስራ ሰርተን ቶሎ ብለን እንስሳቱም በጉም ፍየሉም በሬውም ቢሆን ላሙም ቢሆን ዶሮም ቢሆን ቫክሲኔት እናደርግ የሚል ፕሮግራም ይዘን እሱን እገዛ እየተደረገ ነው። በተለይ ግብርና ሚኒስትራችን ደግሞ ወደ 200 ሚሊዮን የሚያክል በአይነትና በጥሬ ገንዘብ ግብርና ከማገዝ አኳያ እየተሰራ ነው ያለው።